እኛ ቢያንስ አዲስ ታሪክ ባንሰራ ከ83ቱ ታሪክ ልንማር እንደምንችል አልተገነዘብንም። ምክሮች አሉ አልቋልኩ ሙጡን ጥቡንጂ ሽሹንጂ ያደማልሳካም ሲል ኬንያ ናቸው ጅቡቲ ናቸው ሱዳን ናቸው ዘመቻው ብዙ ነው ለማፍረክረክ እና ሰው ወጣ ወጣ ሲል በቃ አልቋል ለማለት ይሄ እንዲሳካስ እንንተና ሊወጡ ነው ለምን አዲስ አበባ ስለማያስተማመን ስለተከበበ ኢትዮጵያ ኢትዮጵያውያን ናት እኛ ሁለት ሀገር የለንም ወይዘር ሲቀያየር የሚቀያየር ነገር የለንም ስንኖር ኢትዮጵያዊ ነን ስንሞት ደግሞ ኢትዮጵያ የምንሸሽበት ባካፕ ያዝነው አገር ስለሌለ እንንተና ስለሸሹ ተብሎ እንንተና ስለፈሩ ተብሎ የሚሸሽባት ሀገርም አይደለች ኢትዮጵያ በነገራችን ላይ አሁን ካልወጣን ያሉ ኃይሎች በጥቂት ሳምንታት ካልገባን ብሎ ያሰቃዩናል ይህን እናየዋለን በተግባር የሰው ልጅ ሁሉ